Mais c'est combien de détenus? Mais c'est fort en entier. Et tu es ministre? Arrêtez, non. Yes, que t'as là. Amen. Et c'est à Savannah? Oui, Américain. Hein? Soit Américain. Américain? Américain. Américain? Américain. Yet est-ce? Yet est-ce? Yet Na growing up around South State. Atake. Ah no. I see. Ehe te atmochin be ats. Ehe te atmochin. Diga mina ehe te atmochin be. Ehe te atmochin be Jesus sim. Amen. Sostu word bal mulla gize ust segal ligellat liyatfat awaja awtoto. Unat no tetama. Betam betfo neger beso le metto. የመጀመሪያ በህክምና እስከማይቻል ድረስ በሙሉ ማለት ነው ነገሯ ተይዘው እውነት ነው እሷ የምታውቀው ጥቁት ብቻ ነው የምታውቀው እችኛው ያማታል እኔ ልጅ ናት አዎ እችኛው ያማታል እሷንም ያማታል ያማታል አዎ ትታመማለች አሁን ራሱ ስራትቼ ቤት ውስጥ ነው የምትቀመጥ የት ነው ቤትሽ እሷ ናት እንዴ አለች እኔ እዚህ ነኝ አዲስ አበባ ነው እሺ ውሃ አለሽ አሁን ጂኒ አዲስ አበባ ናት? አዎ። የት አካባቢ ናት? ናዝሬት ናዝሬት ነው የምትኖረው። አዳማ ናት? አዎ። ያለችው ማታ ነው። ምትጂ ከሆነ ወይ ነገ ወይ ማክሰኞ ብትመጣና ለሷ አንድ መጸለይ ፈልጋለሁ። ግን ምንም በላይ ማለት ነው። እዚ እህቴ ይላል። እህቴ አዘብ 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 ማና ስሙ አዘብ ጡት ካንሰር አዎ ጡት ካንሰር ቀኝ ፓርት ነው ቀኝ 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 በዚህ ነው አንዱ ጡቷ ነው የሚያማት አንዱ እኮ ቀኝ እኮ ነው እሱ ተፈውሳለች አሜን በኢየሱስ አሜሪካም ላለች ፈውስ ሆኖላታል አሜን እዚህ ፈውስ ሆኖላታል አሜን ነገ ሄዳ ቼክ ታደርግ አሜን ሰላም ሆኗል ያው ሆነልሽ አሜን እሰይ እስኪ እኔ በስቲ ገና ለምስጋና ቆማለሁ ለምስጋና ቆማለሁ ኃይሌ ይታደሳል አይነት ክብርሽ ይመለሳል አዲስ አበባ ትገቢያለሽ አሜን አቅምሽ ይመለሳል አሜን ደስተኛ ትሆኛለሽ አሜን የምታየው ደባጭ ወት ይሆናል አሜን ዛሬ ያሰብሽው ግን ሳይሆን ገና ትልቅ ስራ ትሰሪያለሽ ሲያጅ ጸጉርሽ ያጅሲ ሲኔ በስቲ እኔ እንኳን የሰው ጸጉር እንኳን የሰው ጸጉር የራስን ጸጉር ለመስራት ጊዜ የለኝም በ የራስን ጸጉር የሰው ጸጉር ተጋከለ ጊዜ የለኝም ለያ ጸጉር ቤት አስበሻል ተምሬ ነበር አልጨረስኩም ተውኩት ልጀምር አንቺ ጊዜ ማታገኝ ታገለግያለሽ አሜን ደስታሽ ሙሉ ይሆናል አሜን ነገ ነገ የነገ ሰኞ ሂጅና ሀክሞችን አማክሪ አሜን ተፈውሰሻል አሜን ይሳካልሽ ኦምስቲ ገርጂ አንተ ምን አለክ ቤት ገርጂ ነው ያለው አ ገርጂ ነው ያለው አ ቤት ገርጂ ነው ያለው አ ምን ጉዳ አንተ ኮንስትራክሽን ቤት ያዘ ኮርሳሽ ዘርፍ ነው የሚሰራው መሰረው ለሶስት አመት ሙሉ ከሰራ ብቻ ነው ማየው ከሶስት ቀን በኋላ በሩ ከፈች ያለው አሜን ቆምስቲ እንዴት ነሽ ዛቤሪ መስከን ይሄን ቀን ያሽና ማለት ነው ከዚህ በኋላ መቀመጥ በቃሽ ወጥሽ ታገለግያለሽ አሜን ስምሽን እቀይራለሁ አሜን ጻጋባችሁ ለባህል ይመጣል አሜን ደሞ አላሳፍርሽም አሜን ለመጣ ያለው ጉዳይ ነው ማየው ከ11 ቀን በኋላ ግን ዛሬ ፈርሷል አሜን ሰላም በይ ፈጽሞ ሲከት ያገኝሽ ይሁን ሁሉሻል እንደኔ ጌታ ኢየሱስ ይባረክ ይሄን ወንበር ይዘ ከዛ ወዚህ ቁጭ በል ያስ ዋን ያስ ከዛ ወዚህ ቁጭ በል ሰይ አለን አጭር ጭራ
አንቺ የዘማንን እንዴት ምናለው የተደረገልኝ ከቃላት በላይ ጆች ከፊ በሉላ አንቺ የዘማንን እንዴት ምናለው የተደረገልኝ ከማንም በላይ ነው ከማንም በላይ ነው ከማንም በላይ ነው ከማንም በላይ ነው ከሰው የተለየ ነው የብቻዬ አንተ የብቻዬ የብቻዬ አንተ የብቻዬ ወግ ማረጌ አንተ ወግ ማረጌ ወግ ማረጌ ጭብጨባ ለታ ለኢየሱስ ይገባዋል ሃሌሉያ ክብር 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 ጭብጨባ ጭብጨባ መናው ይበጫኖ ይስም ማለ መናው ይሄውኖ ተለ ሃሌሉያ አንደ ቆምስቲ ቆምስቲ አለ ይህ ፎቶ የማን ነው የልጅ ነው የልጅሽ ነው አንደኛ ልብሽ እንዲወርቅ ባዘ እንዲትወርቂ ተቀነባብሮ የመጣ እጆች ከአቅምሽ በላይ እንዲሆኑ ያለጉት ሁሉ ባችለ ሲመጣ ጌታ ያሳየኛል ተስፋዬን ታውቂያለሽ ተስፋዬ ተስፎ ተስፎ የባለቤት ወንድም ነው ወንድም ነው ተስፋዬ ነው ተስፎ ነው ተስፋዬ ነው ተስፋዬ ምን ጉዳይ ሰንተ ከሱ ጋር በተያዘ ቦታ ቤት ከልክሎናል ቤተሰብ የሰጠንን ቤት ከልክሎናል ራሷ ከ20 አመት በላይ ነው ገለከለሽ አዎ ነው ገለከለሽ አዎ ከለገሰኝ ጀምሮ ያንቺ ጉዳይ ወደ ጅሽ ገብቷል አሜን መልሽ ያለው